እሺ ወዳጆቼ እንዴት ናችሁ? ሰላም ነው ወይ? ስመኛው የኋላሸት ነኝ። እንግዲህ በአሜን ሚዲያ ካይዘን ላይ አንዳንድ ሰዎች የሚጠይቁኝ ጥያቄዎች አሉ። እነዛ ጥያቄዎች ደግሞ ሞስትሊ ይህን ዩቲዩብ በደንብ ለመጠቀም አስቻይ የሆኑ ሶፍትዌሮች ወይም አፕሊኬሽኖችን በተወሰነ ደረጃ አሳየን ወይም በተወሰነ ብትገልጽልን የሚል ነገር አለ። እኔም እንግዲህ በቻለኝ መጠን ይሄንን ለከቨር ፎቶ ወይ ተምኔል ለመስራት ለዩቲዩብ ከቨር ፎቶ በጣም ወሳኝ ብዙ ሰብስክራይብ እና ቪው ለማግኘት የሚጠቅም ስለሆነ እሱ ላይ እንዴት ነው የምንጠቀመው የሚለውን በደንብ አጭሩ ለማሳየት እሞክራለሁ። ከዛ በመቀጠል በዋናነት እንዴት ነው የምታገኙት የሚለው ላይ ትኩረት አድርገን ከዛ ወደ ዋናው እንገባለን ማለት ነው። እሺ በዋናነት አሁን ራሳችሁ እንዳዘጋጃችሁ ተስፋ አደርጋለሁ። አሁን በስማርትፎን በተለይ ሳምሰንግ አንድሮይድ ለምትጠቀሙ ሰዎች እንዴት ነው ይሄንን መጠቀም ያለብን የሚለውን በደንብ ለማሳየት እሞክራለሁ። መጀመሪያ ፕሌይ ስቶር ላይ ትገባላችሁ። እንግዲህ ስልካችሁ ልክ እንደማረገው እኔ ራሳችሁን ጋር ይኖራል ብዬ አስባለሁ። ፕሌይ ስቶር በዚች አይነት ፕሌይ ስቶር ላይ ገብታችሁ ፒክስል ላብ ብላችሁ ሰርችንግ ታቡ ላይ ልክ እዚች ጋር ስትጽፉ ሰርችንግ ታብ እዚህ ጋር ትመጣለች። አሁን ኢንተርኔት ኮኔክሽን አውገ ስለተቋረጠ ነው። ሰርችንግ ላብ ላይ ምን ትላለች? ባዶ ሰርችንግ ብላ ባዶ ታስቀምጣለች። እሱ ላይ ፒክስል ላብ ብላችሁ ከጻፋችሁ በኋላ ታወርዱታላችሁ ማለት ነው። ዳውንሎድ ታደርጉታላችሁ። ከዚህ በፊት እርግጠኛ ነኝ ፕሌይ ስቶር ብዙ ስላወረዳችሁ ይሄ በጣም ቀላል ነው። ከዚህ በኋላ ያለው ነው በጣም ወሳኝ እና እንዴት እንጠቀማለን የሚለው የሚመጣው ማለት ነው። ስለዚህ ከዛ በኋላ ምን ይመጣል ማለት ነው? እኔ ያወረድኩት አለ ኦሬዲ ፒክስል ላብ አለ። እሱ እንዴት እንጠቀማለን የሚለውን እንቀጥላለን ማለት ነው። እንግዲህ ፒክስል ላብን ከፍቼዋለሁ። ልክ ስከፍቱት እንደዚህ አይነት ዊንዶ ክሊር የሆነ ዊንዶ ኒው ቴክስት ያለበት እንደምታዩት ኒው ቴክስት የሚል ጽሑፍ ያለበት ነው የሚመጣው። ይሄ ኒው ቴክስትን እንደፈለጋችሁ ዳይሜንሽኑን መቀያየር ትችላላችሁ። የዚህ ውስጥ ቴክስት ማስገባት ስትፈልጉ በዋናነት እዚህ ጋር ኤዲቲንግ የምትለዋ ላይ ከላይ የፔንስል ምልክት የምትታያችሁ ላይ ትገቡና እዚህ ላይ ስሙ መጻፍ ትችላላችሁ። ለምሳሌ እኔ አሜን ሚዲያ ነው አሜን ሚዲያ ብዬ እንጽፋለሁ ማለት ነው። እንደዚህ አድርጌ ጽፋለሁ። እንግዲህ ይኸው እንደምታዩት ፒክቸሩን ሳይዙን አንዷን ኮርነሯን ጥግ ላይ ያለችዋን ይዞ ወደ ጎንም መሳብ ወደታችን መለጠጥ ይቻላል። እንደዚህ ወደ ጎን መለጠጥ ይቻላል፣ ማሳጠር ይቻላል። ከዛ በመቀጠል ምንድነው የምታደርጉት? ከለሩን እዚሁ ላይ ኤዲት ማድረግ ትችላላችሁ። ለምሳሌ ይሄ ጽሁፉ ነው። እዛው ፔንስል ምልክቷ ላይ እንደምታዩት ፖዚሽኑ የምታስተካክሉበት አለ። ለምሳሌ ፖዚሽኑ ስታመጡ ልክ እንደዚህ አይነት ምልክቶች ወደ ግራ ወደ ቀኝ፣ በመሃል ሴንተር ይሁንልኝ፣ ከላይና ከታች ሴንተር ይሁንልኝ፣ ከላይና ከታች ሴንተር ይሁንልኝ የሚለውን አሁን ለምሳሌ ይሄን ወደ ግራ ይሄዳል፣ እዚህ ጋር ስነካው ወደ ቀኝ ይሄዳል። ስለዚህ በዚህ ሁኔታ ማስተካከል ትችላላችሁ። እኔ ግን ለጊዜው አሁን ሴንተር ላይ ላድርገውና ልቀጥል። እስከዚህ ድረስ ግልጽ ነው ብዬ አስባለሁ። ከዛ በመቀጠል እንግዲህ በዋናነት የምንቀጥለው ምንድነው? ይሄን ከለር እንዴት መቀየር እችላለሁ ነው። አሁንም እዚሁ ላይ ገብተን የዚህን የቴክስት ከለር መቀየር እንችላለን። ከለር ይኸው ይቀመጥላችኋል። እዚህ ጋር እንግዲህ በዋናነት ከለሮቹ እነዚህ መጥተዋል። ዋናው ሜን ተመሳሳይ አይነት ከለር ስመርጥ እንደዚሁ በተመሳሳይ መንገድ ይቀይርልናል። ከለሩን በዚህ መንገድ መቀየር እንችላለን። ግራዲያንት ሚል ነገር አለች ከስር እንደምታዩት ከለር ነው እንግዲህ አሁን የቀየርኩት። ግን እዚህም ላይ ግራዲያንት ላይ ከለር ኦፍ ሚክስቸር ለምሳሌ 3-4 አይነት ኮምባይንድ የሆኑ ከለሮችን መጠቀም ስፈልግ በዚህ መልክ ፈልገው ለምሳሌ 2-3 አይነት ከለሮችን ማየት ትችላላችሁ። እዚህም ላይ እንደዚህ ነጣ ያለ በጣም ደመቅ ያለ ማየት ትችላላችሁ። እዚህ ላይም ከወይን ፈዘዝ ያለ ወደ ወይን ጠጅ በጣም ይጠጋ ሰማያዊና ዳልቻ ይቀላቀለ ታያላችሁ። እንግዲህ በዚህ መንገድ የተለያዩ ከለሮችን በግራዲያንትም በብላክ ኤንድ ተመሳሳይ አይነት ከለር ደግሞ መቀየርም ትችላላችሁ ማለት ነው። እዚህ ጋር የከለር ሁኔታ ትቀይራላችሁ፣ ፖዚሽኑን ታይቀላችሁ። ለምሳሌ ሌላ ኢሜጅ ቢገባ ሌላ ኢሜጅ ብናስገባ ይሄ የጻፍነው ነገር ከዛ ኢሜጅ በላይ እንዲሆን ስንፈልግ እቺ ፍሮንት ምትላውን የሚረር ኢሜጅ ምታሳየዋል
መንካት እንችላለን ማለት ነው። ከዛ በኋላ እንግዲህ እንዴት ነው ወደ ፎቶ ማስገባት የምንችለው ወይም ሌሎች እንትሮች አሉ ወይ የሚል ነው። እዚህ ጋር እንደምታዩ ከስር ይኸው እዚህ ጋር ይታያቸዋል። ይኸው የተጫንኩት ነው። እዚህ ጋር ከስር ከፔንስል ምልክት አለ። ዲሊት፣ ኮፒ፣ ቱ ፍሮንት፣ ቱ ባክ የሚሉ አሉ። ፖዚሽን፣ ሪሌቲቭ ፖዚሽን የሚሉ አሉ። ሳይዝ፣ ፓንዲንግ፣ ከለር አለ። ምንድናቸው እነዚህ የሚሉት እናያለን። ከሱ በታች የመጨረሻ ስንሄድ ኤ የምትላለች እቺ ቅድም ያየናት ይሄን የከፈትንበት ዊንዶ ናቸው። ወደ ሁለተኛው ስትመጡ ለምሳሌ የምትፈልጉትን ነገር ኢምፖርት ማድረግ ትችላላችሁ። ከፈለጋችሁበት ኢሜጅ ኢምፖርት አድርጋችሁ እኔ ለምሳሌ አንዱን ላምጣና ላሳያችሁ። እዚህ ጋር ለምሳሌ ይኸው ፎቶ ጋለሪ ውስጥ እየገባሁ ነው። አንድ ፎቶ አመጣው። ይሄን ፎቶ እዚህ ጋር አስቀምጥኩት። ይኸው ከሚዲያው እያመጣልኝ ነው። ይኸው አመጣው፣ ፎቶውን አመጣው። ይሄን ፎቶ ፈለኩት ሳይዝ ክሮፕ ማድረግ ይችላል። እንደምታዩት እዚህ ጋርም ከፈለጋችሁ ይኸው 116943 የሚል አማራጭ ሰጥቶናል። 11 ማለት ኖርማል ሳይዝ ማለት ነው። ፉል ስክሪን ነው። 16:9 ሬሾ ዩቲዩብ ላይ በጣም የሚመከረው 16:9 ሬሾ ተጠቅማችሁ ማንኛውም ነገር ክሮፕ ማድረግ ነው። ስለዚህ እኔ 16:9ን ተጠቅሜ ቪዲዮውን አረኩት፣ ግን ለዚህ ለማሳየት ፉል ሳይዝ ላድርገው። ስለዚህ አሁን ለምሳሌ ቅድም ይሄን ያልኳችሁ ይሄን ፒክቸር መጣ። ይሄ ፒክቸር እንግዲህ የሚፈልገውን ላስተላልፍ ያሰብኩትን ምስል የምስሉን የሚገልጸውን ጽሁፍ ከለል አደረገብኝ። ስለዚህ ይሄን ከፎቶ ምን ማድረግ ያለብኝ ነው? ቅድም ያየነውን ወንምጣ እዚህ ጋር ኮፒ ምትላለች፣ ቱ ፍሮንት ቱ ባክ ምትላለች። ስለዚህ ይሄ ነገር ምን ይሁን ነው? ቀጣይ ምን ይሁን? ፍሮንት ላይ ከሆነ አሁን ፍሮንት ላይ ነው። ስለዚህ ባክ ላይ ከሆነ ግን ባክ አለና ጽሁፉ ከላይ መጣ። ለምሳሌ ጽሁፉን አሁን ባክ ማድረግ የምፈልግ ወደ ነበርኩበት ኤ ወደ ምትለዋ ቴክስት ተመልሼ ይሄ ጽሁፍ ወደ ባክ ይሁን ስንል ፒክቸሩ ከላይ ጽሁፉ ከላይ ከታች ሆነ ማለት ነው። ስለዚህ ጽሁፉ እንደዚህ ሆነ። የፈለጋችሁትን ተምብኔል እኔ አሜን ሚዲያ ብየዋለሁ። ይሄን ጽሁፍ ደግሞ ቦልድ ማድረግ ብፈልግ ሳይዝ አለው። ሳይዝ መጨመር መቀነስ እችላለሁ። ከዛም ፓዲንግ አለው። ሌፍት ፓዲንግ ለምሳሌ ከርቀቱ ከግራና ከቀኝ ምን ያህል ይኖር የሚለውን የጽሁፉን በአስቀምጣችሁበት ውስጥ ይሄው ወደ ቀኝ ወደ ግራ መውሰድ ትችላላችሁ። ጽሁፉን ነው በዛች በመረጣችሁለት መጠን ሳይዝ ውስጥ ከቀኝ ወደ ግራ ሴንተር ይሁን የሚለውን እየመረጣችሁ ማርጀስት ማድረግ ትችላላችሁ ማለት ነው። ከለሩን መቀየር ከፈለጋችሁም ለምሳሌ ቀይ ነው፣ ይኸው ሰማያዊ ቅድም አይተነዋል። ይሄን ከለሩን መቀየር ትችላላችሁ። ቴክስቸሩ የራሱን እዛ ውስጥ ከፈለጋችሁ የራሳችሁን ቴክስቸር ሴሌክት ማድረግ ትችላላችሁ። እዚህ ውስጥም ገብታችሁ መቀየር ትችላላችሁ። አሁን ዋናው ፎንቱ ላይ ተጀማሪ ፎንቱ ላይ እንዴት ነው የምንጠቀመው ነው። እንግዲህ ኮምፒውተር የምትጠቀሙ ሰዎች ብዙ ልታውቁ ትችላላችሁ። ፎንቶች አሉ። የራሳችሁ ፎንቶችን እዚህ ጋር ማይ ፎንት የሚለው ላይ ማስገባት ትችላላችሁ። ይኸው ከጋለሪ ካላችሁ የራሳችሁ ስታይል ካለ ማለት ነው። ሪሰንትሊ ደግሞ የምትጠቀሟቸው ካሉም እዚህ ላይ ማስገባት ትችላላችሁ። አሁን ግን ራሱ ይሄ ሳምሰንግ አንድሮይድ ስማርት ስልክ የያዘውን ብቻ በመጠቀም መስራት ይቻላል። ይሄ በጣም ወደፊት ትልቅ ስራዎችን ስትሰሩ የምትጠቀሙበት ናቸው። ለምሳሌ እኔ ሞድሊ ያው በእንደዚህ አይነት እንግሊዝኛ ጽሁፍ ላይ የሚመከረውን እኔ የምጠቀመውን ላሳያችሁ። ኤሪያል የሚል ነው። ይኸውና እዚህ ጋር ኤሪያል፣ ይኸው ኤሪያል መረጥኩኝ። ኤሪያል ሆነ ጽሁፉ ማለት ነው። እንግዲህ ስታይሉ ደመቅ ማድረግ ከፈለጋችሁ እዚህ ጋር ቦልድ ምትላለች። ይኸው ቦልድ ወይም ኢታሊክ ላድርገው ካልኩ ወይም አንደርላይን በመስመር ላይ ይሁን ካልኩ ወይም ደግሞ ይሄን አጥፍቼ በኖርማል ያለምንም እንትን ይቀመጥም ካልኩኝ በዚህ መንገድ ማስቀመጥ ይቻላል ማለት ነው። ይሄ ባክግራውንድ ውስጥ ምንድነው ነው ዋናው ነገር። ጽሁፉ የሚያርፍበት ኤሪያ በአጠቃላይ ባክግራውንዱ ምን ይሁን? ቀይ ነው? ሰማያዊ ነው? ቴክስቸር ዳርገው ማማረጥ ከፈለጋችሁ ወደዚህ ሄዳችሁ ነጭ ይሁን የሚለውን ማስቀመጥ ትችላላችሁ ማለት ነው። ልክ እንደዚህ ይሄን ፎቶ ሳይዙን በፈለኩት ደረጃ እቺ ሮቴት የምታሳየውን በማሳየት ሮቴት ማድረግ ትችላላችሁ ማለት ነው። ከዛ በመቀጠል እንግዲህ ወደዚህኛው ንግባና አንድ ማየት ያለብን ነገር አለ። ሪሌቲቭ ሳይዝ ነው። ሪሌቲቭ ዊዙ የመረጥኩት ፎቶ የሚያርፍበት ኤሪያን ማስፋት ከፈለኩ ሌላ ማስገባው ነገር ካለ ወይም በቂ ነው ካልኩኝ ማሳነስ እችላለሁ። አጠቃላይ ሃይቱንም ልክ እንደዛው መቆጣጠር እችላለሁ ማለት ነው።
እዚህ ጋር እንደምታዩት እቺን በመቀኘት በመጨመር ሃይቱንም ማሳደግ ይቻላል ማለት ነው። ከለር ላይም እንደዚህ ይመጣና የዚህ ባክግራውንድ ከለር መቀየር ይቻላል። ልክ እንደዚህ ቴክስቸር ማድረግ ይቻላል። ጥቁር ሳረገው ይጠፋል፣ ነጭ ሳረገው ይመጣል። ግን ቴክስቸር ለየትኛውም ከለር ይሄ ኖርማል ትራንስፓረንት የሚባለው ከለር ታይፕ የትኛውንም ፎቶ ስለሚያወጣ በዚህ ላይ ብትጠቀሙ መክራቸዋለሁ። ከዛ የፎቶ የምትፈልጉት ፎቶ መውጣት ይችላል ማለት ነው። እንግዲህ በተወሰነ ደረጃ ፒክስል ላብ ይሄን ይመስላል። ከዚህ በተፈለጋችሁት በ3D ሮቴት ላርገው ባላችሁ 3D ሮቴት ደረጃ ማየው በዚህ ደረጃ መገለባበጥ ትችላላችሁ። ዋይ አክሲስ ደረጃ በኤክስ እና በዋይ አክሲስ እየቀያየራችሁ መስራት ትችላላችሁ። ታያችኋል አይደል? ልክ እንደዚህ ማድረግ ትችላላችሁ። 3D ሼፕ ይኖረውም ካላችሁ ይሄ 3D ሼፕ ኦብሊክ ነው። ይሄው ኦብሊክ ይሁን ፐርስፔክቲቭ ነው። ዴፕዙ ምን ያህል ነው? ለምሳሌ ኦብሊክ ከረኩት ዴፕዝ ይኖራል። ታያችኋል አይደል? እዚህ ላይ ነው ጽሁፉ የሚያርፈው ማለት ነው። ዴፕዝ ከለሩ ምን አይነት ይሁን? አውቶ ነው ወይስ ግራዲያንት ነው ወይስ የራሴ ምርጫ አለኝ? ይሄ ከኋላ ያለው ማለት ነው። ልክ እንደዚህ በመቀያየር መጠቀም ትችላላችሁ ማለት ነው። ይሄ ፐርስፔክቲቭ ነው። ፐርስፔክቲቭ እንግዲህ በዋናነት አገልግሎት ላይ የሚውለው የዚህን የእንትን ደረጃ ከሶስቱ አንግል አንፃር ሮቴት እንዴት እናድርገው በምን ደረጃ እንሰራው የሚለውን ለማሳየት ነው። ሻዶ የሚያስፈልጋችሁ ከሆነ ሻዶ ትጠቀማላችሁ። ወደ ሌላ ቦክስ እንሄድ። ይሄንኑ ምስል ክሮፕ ማድረግ ከፈለጋችሁ ያው ክሮፕ መቼም ግልጽ ነው። አንድን የምትፈልጉትን ፎቶ ካመጣችሁ ወይ ምስል መጠኑ ሳይዙን ማሳነስ ባለበት ጽሁፉ ሳይነካ ይሄን ሳይዝ ላሳንሰው ካልኩኝ ክሮፕ ማድረግ እንችላለን። አሁን ግን በቂ ስለሆነ ማለፍ እንችላለን ማለት ነው። ይሄ ግልጽ ነው። ሌላ ፎቶ ምናምጣ ካለን ከወደ ጋለሪ ሄደን ፎቶዎችን ማምጣት እንችላለን ማለት ነው። ይሄ ምንም ያስጨንቅ ነገር የለም። በዋናነት ጋለሪ ውስጥ ልግባ እስቲ። እንግዲህ ጋለሪ ውስጥ የልጆቼን ፎቶ በተወሰነ ደረጃ ለማስቀመጥ ሞክራለሁ። ይሄ ልጅ አሁን የኔ ትንሹ ልጄ ነው። እንግዲህ እሱን እናስገባውና እንየው እስቲ። ይሄው መጣ። ተቆልፎ ነበረ። መቆለፍ እንዳይመጣ ማድረግ ይቻላል፣ ወይም ኤዲት እንዳይደረግ እዚች የቁልፏ ምልክት የምታዩት ቀይ የተሰመረባትን ካለ ወይም እዛ ላይ ካለ ይሄን ፎቶ ኤዲት ማድረግ አትችሉም። እሱም ማብራት ሲጀምር ግን በመፈልገው ደረጃ ኤዲት ማድረግ እችላለሁ ማለት ነው። አሁን የምፈልገው ፊቱን ብቻ ከሆነ እዛ ቦታ ላይ እንዲገባ የምፈልገው ወይ በዚህ ደረጃ፣ ስለዚህ ይሄንን አስገባሁት ማለት ነው። ይሄው ባክግራውንድ አድርጌ ያስገባሁት። ስለዚህ አሁን እዚህ ላይ ሆኜ ሳስገባው በሚፈልገው ሁኔታ ባክግራውንዱን ቀየረው ማለት ነው። ታያችኋል አይደል? ስለዚህ የፈለጋችሁትን ላይቭ አሁን ራሱ ያላችሁትን ፎቶ ማስገባት ከፈለጋችሁ ፍሮም ካሜራ ብላችሁ ይሄው በካሜራ መሰረት ማስገባት ይቻላል። እንደዚህ ያደርጋችሁ አዲስ ፎቶ ይሄው የቤቴን እያስገባው ነው ማለት ነው። በዚህ መሰረት ማስገባት ይቻላል ማለት ነው። ይሄው አዲስ ፎቶ አንስቼ እዛው ላይ ያስገባው ማለት ነው። በዚህ መሰረት ማስገባትና ማቀጠል ትችላላችሁ ማለት ነው። ስለዚህ ይሄን ይመስላል ማለት ነው የፒክስል ላብ። በፒክስል ላብ በነገራችን ላይ ሌላ ፎቶ ኤዲቲንግ አሉ። ፊልሞራ የሚባል ያለ፣ ወንደርሼር የሚባሉ አሉ። ግን ሞስት ለአንድሮይድ ስልክ እና ለላፕቶፕ ፒክስል ላብ በጣም ተስማሚ ነው ማለት ነው። እንግዲህ ለዛሬ ያዘጋጀውላችሁ ይሄን ይመስላል። በቀጣይ ደግሞ ቪዲዮዎችን አንድ ላይ ኮምባይን አድርገን እንዴት ነው ኤዲት የምናደርገው፣ በምን መንገድ ነው የምናስተካክለው የሚሉ ከዚህ ጋር በጣም የሚገናኙ ካንቫ፣ ወንደርሼር የምንላቸው በተለይ ደግሞ ለዚህ ለዩቲዩብ በጣም የሚመከረው ካይን ማስተር ምንድን ነው የሚጠቅመን የሚለውንም በሰፊው ለማየት እንሞክራለን ማለት ነው። ለዛሬው አመሰግናለሁ። አሁንም አሜን ሚዲያ ሰብስክራይብ ማድረጋችሁን እንዳትረሱ። ላይክ፣ ሰብስክራይብ ሁሌ የሚለቀቁትን አዳዲስ ፊልሞች ለማየትና እናንተን የሚያግዙትን ለመልቀቅ እንሞክራለን ማለት ነው። በዋናነት የዚህ ቪዲዮ ዓላማ በእናንተ በምትጠቀሙበት ሰዓት የሚገጥማችሁን ችግር ለመፍታት ነው። ይሄ ፒክስል ላብ ትልቁ ዋና አድቫንቴጁ የግድ ዩቲዩብ ላይ ብቻ አይደለም።
የምትፈልጓቸውን ኤዲት የምታደርጓቸውን ልትሰሩባቸው ለብዙ ጽናታዊ ጽሁፎችም ሊሆን ይችላሉ ለቪዲዮ ቢሮም ለምትጠቀሙባቸው ሊሆን ይችላሉ ስልኮቻችሁም ላይ ለቲክቶክ ለተለያዩ ከቨር ለመስራትም ስትፈልጉ ወይም ምስሎቻችሁን እንደፈለጋችሁት ኤዲት ለማድረግ ስትፈልጉ የሚያግዛችሁ ስለሆነ በደንብ ተጠቀሙበት ለማለት ነው አሁንም አሜን ሚዲያ ካይዘን የሚለው ሰብስክራይብ እና የደውሉ ምልክት መጫናችሁን እንዳትረሱ በቀጣይ ደግሞ ካይን ማስተር እና ሌሎች የቪዲዮ ኤዲቲንጎች እንዴት ነው የምንጠቀመው የሚለውን ይዤላችሁ እመጣለሁ በዋናነት የዚህ ሚዲያ ዋና ዓላማ ይሄንን ማስተላለፍ ነው ማለት ነው መሰግናለሁ በቀጣይ ቪዲዮ እስክንገናኝ መልካም ቆይታ